የፈለኩት ነገር ስለዚህ ያልገባችሁ ሰዎች እንግዲህ ያው ቃላት ግድፈቱ ያመጣው ስህተት ነው ብዬ መናገር ነው የምችለው ምክንያቱም ውስጤ ያለው እውነት አንድ ሰው ስህተት እንኳ ቢሰራ እንዳልኩሽ ያን ሰው ቀጥሎ ማነጋገር በጭራሽ መጨረሻ ላይ ሶሻል ሚዲያ ላይ እንደሚራገበው አይደለም እኔ በዛ ደረጃ አላደኩም አልመጣሁም እንኳን አይደለም ለማምነው ለምከተለው ሃይማኖት ይቀርና ለሁሉም ክብር ያለኝ በዛም ታንጭ ያደኩ ሰው ነኝና ለበጎ ነው ሁሉ ነገርና እኛንም እንባችንን አስመጥታ ነውና አሁንም ጤናውን ለሁላችን ይስጠን በጣም ይቅርታ ያስከፋችሁ ሰዎች የተቆጣችሁ ሰዎች በጣም ይቅርታ በእውነት እግዚአብሔር ይጠብቅ እግዚአብሔር ይባርክሽ ይጠብቅሽ በማጸን የገና በዓል የኢየሱስ ክርስቶስ የልደት በዓል ነው ኢየሱስ ክርስቶስ አምላክ ሆኖ ሳለ በኃጢአተኛ የሰው ገላ ውስጥ አርፎ የሰው ልጅ ሊያድን ሰው ሆኖ የተወለደበት በዓል ነውና ከኢየሱስ ክርስቶስ ዝቅ ማለት ብዙ ነገር እንማራለን ብዬ አስባለሁ አይመስላችሁ እውነት ነው እውነት ነው አዎ እንግዲህ ትልቅ በዓል ሰላም ጤና ይስጥልኝ የተከበራችሁና ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢቲኤቲዩ ቤተሰቦች እንደምን አላችሁ በእያላችሁ በለውላችሁም ሰላማችሁ ይብዛ ክብራን አድማጭ ተመልካቾች እንግዲህ ናፍቆት የኢቢኤስ አዘጋጅ ኦራክራቪ እንግዲህ እንደሰማችሁት እንዳያችሁትም ትናንት ይቅርታ ጠይቃለች ማለት ነው እነ መምህር ዘበነም ነበሩ ሌሎችም ተገኙበት የቃላት ግድፈት ነው እንጂ አይደለም እኔ ለምከተለውና ለማምነው ሃይማኖት ለሌላ ሰው እምነትም ትልቅ አክብሮት አለኝ ብላለች ግን የገና ቀን ባስተላለፈችው መልእክት ያው እኔ ማይቻለው በሰዓቱ እኔም ሰምቻለሁ እንደናንተ ነገር ግን ከራሷ እየጠበቅኩ ነበር ማለት ነው እንደዚህ በሶሻል ሚዲያ እንደሚናፈሰው ምናምን እኔ በጣም ገርማችሁኛል ለምንድን ነው ገርማችሁኝ የሚለው ጥሩ ነገር እንደዚህ ታሰራጭቱ ሶሻል ሚዲያ መልካም ነው አይደል እንዴ መልካም ነገርን ግን እንደዚህ አንዱ ዝቅ አንዱ ከፍ የሚያደርግ ነገር ግን እንደዚህ ስታስተራጭት እጅግ ነው በጣም የገረማችሁኝም ያሳዘናችሁኝም ማለት ነው ከራሷ አንደበት ወይም ደግሞ ይሄ ነገር እስከሚስተካከል ድረስ መጠበቅም ነበረባችሁ ማለት ነው ነገር ግን እዚህ ጋር ደግሞ እኔ በጣም የተናደድኩበትና እኔ በጣም ያናደደኝ ዛሬም አለ ቪዲዮ ማለት የገናው ቪዲዮ የተላለፈው ቪዲዮ ዛሬም አለ ለምን ኢቢኤስ እዛ ላይ ኤዲት አድርጎ ቆርጦ አላወጣው አሁንም እዛው ላይ መቀመጥ የሌለበትና ይሄን ኤዲት ሆኖ ተቆርጦ መውጣት ያለበት ነበር ማለት ነው መጀመሪያ ናቀባትሉኝም ስለዚህ ይሄ ቪዲዮ ለምንድነው እዛው ላይ ብትችሉ አጥፉት ምንም አይጠቅምም ግን አናጠፋም ካላችሁ ደግሞ እዛው ላይ ቆርጣችሁ አውጡት ወይም ደግሞ ድምጹን ሳይለንት አድርጉት በቃ አለቀ ይሄንን ማድረግ ነበረባችሁ እኔ ዛሬም ገብቻ አይቻለሁ ይሄንን ቪዲዮ ከመስራቴ በፊት ገብቻ አይቻለሁ ናፍቆት የተናገረችው እንግዲህ የቃላት ግድፈት ነው የቃላት ግድፈት ወይም ደግሞ ተሳስቼ እኔ ስል ተሳስቼ እንጂ እኔ አውቄበት ያደረኩት ነገር አይደለም ብላለች ሶ የሰው ልጅ ይሳሳታል አዎ ካሜራማን አይደለችም ግን እዚህ ጋር ካሜራማን እንኳን ሲቀርጽ ለነገሩ ልብ የላችሁም ይባላል አንዳንዴና ካሜራማን አንዳንዴ ሲቀርጽ ሰዎችን እንትን ሲል ስታስ ሲኖር ያንን ነገር ማማከር ወይም ደግሞ ይሄ ነገር እንደዚህ ብለሻል ተሳስተሽ ነው የቃላት ግድፈት ነው ወይስ ትክክል ነው ብሎ ማማከር ነበረበት ሌላው ደግሞ ኤዲቲንግ ሰው ኤዲት የሚያደርገው ያንን ቪዲዮ ኤዲታ የቀጥታ ስርጭት ወይም ደግሞ ሊብ ላይ አይደለም እየተላለፈ ያለ ቪዲዮ አይደል እንዴ ኤዲት ተደርጎ ነው የተለቀቀው ሶ ኤዲት የሚያደርገው ሰው የዛን ጊዜ ይሄንን የቃላት ግድፈት ወይም ደግሞ ይሄንን ናፍቆት ናገረች ያንን ፓርት ቆርጦ ማውጣት ይችል ነበር ለምን ይሄ አልሆነም ለምን ይሄን አደረጋችሁ ይሄን እኔ ጥያቄ ነው እና እንደሰማችሁት ነው እንዳያያችሁት ነው የቃላት ግድፈት ነው ተሳስቻለሁ ብላለች ይቅርታው ታጠይቃለች ማለት ነው በርግጥ ሙሉ በሙሉ ስታት ነው ብየንም ማምነው ነው ማለት ነው የተናገረችው ይዛን ጊዜ ሙሉ በሙሉ ስታት ነው በቃ ሙሉ በሙሉ ምንም ትክክል ነገር የለው እዚህ ጋር ደግሞ የገረመኝ አዎ እውነት ነው የሚሉ ተዘውተው ሲቀበሉ የነበሩት ማለት ነው እና አስፋው መሰሻ እና ተንሳኤ እነሱ ማለት ነው እኔም ምለው አንተ ትልቅ ሰው ነህ በጣም ትልቅ ሰው ማለት ነው በዛን ሰዓት ናፍቆት እንደዛ ብላ ስታወራ አንተ ይሄ እኮ ትክክል አይደለም እንደዚህ ለምን ታያለሽ ወይም ደግሞ ኖ ደምነካሽ ይሄ እኮ እንደዚህ ነው ብለመናገር ሲገባ ጭራሽ አዎ ልክ ነው ትላለህ እኔ በጣም ነው ያፈርኩት ማለት ነው ከሷ በበለጠ ባንተ ማለት ነው አንተ ትልቅ ሰው ነህ እኔ እንደዚህ ማለት አይጠበቅብኝም ነገር ግን አንተ በሰዓቱ ማስተካከል ትችል ነበር
የማያቅሰው ደግሞ አዎ አለ ማለት ወይም ደግሞ ትክክል ነው አለ ማለት ወይም ደግሞ ትክክል አይደለም ዝም ማለት በቃ የማያቅ በሳት ቆጻጥ ብትሉ ዋልገባቸው ሆኖ ነው ወይ ተደናግጠው ነው እንላለን አዎ ልክ ነው በቃ ይሄ ታዘብኩት ነገር ምንድነው አንድ ሰው አንድ ነገር ሲያወራ አዎ ትክክል ነው ምናምን የሚሉት ሳይሰሙ ነው ማለት ነው ከልባቸው ሳይያዳምጡ ነው ያንን ሰው ትክክል ነው ወይም ደግሞ ትክክል አይደለም የሚሉት ነው በያሰብኩት ማለት ነው ከልባችሁ ታዳምጡ ኑሮ እውነት በዛን ሰዓት ምን እንደተናገረች በሰዓቱ ታዳምጡ ኑሮ ከልባችሁ ታዳምጡ ኑሮ ትክክል ነሽ አትሏትም ነበር ማለት ነው ሌላ በሶሻል ሚዲያ ይሄን ስታራገቡ የነበራችሁ ሰዎች ይሄን እንዳራገባችሁት አሁን ደግሞ ወጣ ይቅርታ ጠየቀችበትና ወጣ የተናገረችው ነገር ደግሞ አራግቡት አብራችሁ ማለት ነው ጥሩ ነገር ሲለቀቅ ሸራት አድርጉ መጥፎ ነገር ሲለቀቅ ደግሞ ሸርት አድርጋላችሁ ግን ምንድነው አላማችሁ ግን እኔ በጣም ነው የምትገርሙኝ ማለት ነው በጣም በተለይ እዚህ ጋር እየተናገርኩ ያለሁት ኦርቶዶክሳውያን ነው ለምን ለምን ይሄንን ታስከብሩት እኮ ራሳችሁ ናችሁ ይሄንን እናስከብረው እኮ ራሳችን ነን ይሄንን የምናስከብረው ለዚህ ክብር የምንሰጠው ራሳችን ነን ስለዚህ እናንተ ሸርማ አድርጉ አንቺ ምን ትስይ አንቺ ክብር ትስይ አንቺ ምናምን አንቺ ምናምን ይሄ ምን ባል ይዋለው ይሄን ምን ዋጋ አለው ዋጋ የለው ፈለኩት ነገር ስለዚህ ያልገባችሁ ሰዎች እንግዲህ ያው የቃላት ግድፈቱ ያመጣው ስህተት ነው ብዬ መናገር ነው የምችለው ምክንያቱም ውስጥ ያለው እውነት አንድ ሰው ስህተት እንኳ ቢሰራ እንዳልኩሽ ያን ሰው ቀጥሎ ማነጋገር በጭራሽ መጨረሻ ላይ ሶሻል ሚዲያ ላይ እንደሚራገበው አይደለም እኔ በዛ ደረጃ አላደኩም አልመጣሁም እንኳን አይደለም ለማምነው ለምከተለው ሃይማኖት ይቀርና ለሁሉ ክብር ያለኝ በዛም ታንጭ ያደኩ ሰው ነኝና እሺ ህታችን የሰው ልጅ ከሆነ ድረስ ይሳሳታል ሰው ሆኖ የማይሳሳት ነገር የለም በሰዓቱን የማይቻለው ሰምቻለሁ ግን ምንም አልተናገርኩም ጻጥ ነው ያልኩት ምክንያቱም በዚህ ዙሪያ ቪዲዮ እንደምሰሪበት አቅ ነበር አንቺ ብቻ ሳትሆኝ ሌላ መምራኖችም እንደውም ካንቺ ጋር ሆኖ ከዚህ በበለጠ ነበር የተበከኩት ማለት ነው እና ነገር ግን ነገሩን ቀለል ባለ መልኩ ያለውን ነገር እንደዚህ ወጣሽ በመናገርሽ ያው ዞሮ ዞሮ የሰው ልጅ ነው የማያጠፋ አይደለም ይቅርታ መጠየቅ ትልቅነት ነው ይቅር ባይነትም ደግሞ ትልቅነት ነው ማለት ነው ስለዚህ ፈጣሪ ተጠብቅሽ በውስጥሽ ያለውንም ፈጣሪ ተበቀለሽ ማለት ነው እና እንደዚህ አድርገሽ ይልፋሽ ምናምን ጸጥ ያድርገሽ እንድሽን ያሳየነ ምናምን ነገር ያላችሁ ሰዎች አላችሁ ማለት ነው እና አስቡት ሰው ብቻ አይደለም የምትገሉት በውስጡ ያለው ነው ማለት ሁለት ሩህ ነው የምትገሉት ማለት ነው እና ለነገሩ እንዳፋችሁ ቢሆንማ ብዙ ሰው ሞቶ ነበር በእናንተ እርግማን በእናንተ መርዝ ነገር ቢሆንማ ብዙ ሰው እስከዛሬ ሞቶ ነበር ማለት ነው ቆይ እምነታችን ያስተማረን ስድብ ነው እስኪ ተጨማሪ ሁለት ቪዲዮዎችን እንይ ማለት ያለብኝ ነገር ስላለ ማለት ነው ታቋታላችሁ በያስባለሁ እኔ በዚህ ሁኔታ ሳያት አሳዝናኛለች እጅግ በጣም ማለት ነው አይ ቪዲዮን ካይገት ቆይቻለሁ ግን እሷ እንደዚህ ያደረገችና ለምነቱ ወይም ደግሞ ለምነቱ ተከታዮች እናንተ እኮ እንዲህ ናችሁ እንደዚህ እኮ እንደዚህ ነው እንደዚህ እኮ ነው ምናምን ነገር ወጥቼ መለፍለፍና መናገር አለብኝ ይቺን አጭር ነገር ብቻ ስላየው የለብኝም ምክንያቱም አያገባኝም እሷ ካመነችበት እንደፈለገች ትሁን እሷ ካመነችበት እንደፈለገች ትሁን አምናበት ተቀብለው አይደል እንደ ሄደችው ስለዚህ ምን አገባንኛ ምትጠየቅበት ራሷ ነች እና ጠየቅበት በቃ አለቀ ግን እንደዚህ ያለኝ እረፊ እሺ ባሪሽ አይደለም እሺ ሲያቅፍሽ እንዴ ነው የሚያቅፈው
ቁመቱን እኔ ያክላል ያክላል ትንሽ ትንሽ አዎ ረዘም ይላል አዎ እንደዚህ ነው የሚያቅፈሽ እነሱ ነው ከፋርኩ ጨለማ የተመታ ይሁን ህይወት የሚያበላሽ ጨለማ ይመታ አሜን ወደ ሲኦል የሚነዳ ጨለማ ይመታ አሜን ታሪ እርግጡ ለመስማን የፈጠሽ እርግጡ እንደዚህ ነው እንዳትጠጊው እንዳታገቢ እሺ ህልም ያለ ድሩዬ ነው ካንቺ በፊት ሌላ ታሪክ አለ ታቀለሽ አንቺ እውነት ነው ሶሪ ይቅርታ ያው ያሳቀኝ ድርዬ ነው እንዳትጠጊው በሚለው ነው ማለት ነው ያው ሰው ያስታርቃል እሷ ደግሞ እየለያያቻቸው ነው በማለት ነው በርግጥ እንግዲህ ሳይታያት ነገር ሊኖር ይችላል የራሳቸው አማኞች ትክክል አይደለም ይሄ ብለው ካመኑ ያሰራቁት እንደፈለጉ ማለት ነው ምክንያቱም ሌላ መምራኖች የሚያስተካክሉ ምናምን ነገር ስለሚኖር ማለት ነው ግን የሌላ አምነ ተከታዮች ግን እነሱኩ እንዲናቸው እንደነኩ እንዲኮኑ ያን እንዲነው ያለ ባናራግም መልካም ነው ምክንያቱም የሰውን ሃይማኖት እናከብር የኛንም ሃይማኖት እናከብራለን ማለት ነው ለሰው ሃይማኖት ክብር ሲኖርና የራሳችን ሃይማኖትም እናስከብራለን እንዲያልኳችሁ ነው ምንም ይመኑ ምንም ለምን በድንጋይ ያምኑ ለምን በዛፍ ያምኑ ለምን በግንብ ያምኑ ለምን በፈለጉት በግድግዳም ይመኑ እኔ በሶፋ በቴሌቪዥንም ይመኑ መብቱ አንድ ሃይማኖት የግል ነው ሀገር የጋራ ነው እንደሚባለው ሁሉ ግን እነዚህ ሁሉ ያያዘችው ኢትዮጵያ ናት ስለዚህ እኛ ሁላችንም ደማችን አንድ ነው ምክንያቱም ኢትዮጵያዊ ነን ማለት ነው ስለዚህ እኔ አሁን አይቻለሁ ይሄን ለዚህ ብዙ አቃቂር ማውጣት ለዚህ ብዙ አጸያፊ ነገር ማውጣት ለዚህ ብዙ ነገር ማውጣት ይቻላል ግን ምን አገባነኛ እኛ ምን አገባነኛ ማን ነንና እኛ ኃጢያተኛ ሰዎች ነን አይደል እንዴ ስለዚህ ለሷ እኔ ጠየቃለሁ ለሷ እኛ እንጠየቃለን አንጠየቅም ለሷም ስጠየቀው ራሷ ነች ስለዚህ እኛ ምን አገባን እኛ ከዚህ አንጻር ነው ስለሰው እምነት አያገባንም መጀመሪያ ስለራሳችን ጠንቀቀን እንወቅ ስለራሳችን በደንብ እንወቅ ከዛ በኋላ ሰዎችን እንኮነን ይሄንን ነው ያልኩት ያለው ማለት ነው ስለዚህ ክብራን አድማጭ ተመልካቾች ሁላችሁም እባካችሁ በማያገባችሁ አትግቡ በሰው ሃይማኖት ዘላችሁ እንደርጎ ዝብ አጠልቅ አትበሉ በማያገባችሁ ባትገቡ መልካም ነው በማያገባችሁ አትግቡ በቃ አለቀ ይሄንን ለአባቶች ተውላችሁ ይሄንን ለእምነቱ አማኞች ተውላችሁ በቃ እንደፈለጉ ይሆኑ እኛ ምን አገባን ሃይማኖት የግል ነው ማንኛውም ሰው የፈለገውን ሃይማኖት የመከተል መብት አለው በቃ ይሆነኛል አምንበታለሁ ያዋጣኛል ካለ ይሄ መብቱ ነው መንገዱን ጨርቅ ያርግልን ከዛ በኋላ ግን በሚፈጠረው ነገር ተጠያቂም አይደለንም እኛም እነሱ ናቸው ጠየቁበት በቃ አለቀ እንደዚህ ከሆነ እናንተ ምን አገባን በቃ እኛ ማን ጠየቅበት ከሆነ እኛ ማን ከፍልበት ከሆነ እኛ ምን አገባን ስለዚህ በሰው ሃይማኖት ማንም ሰው ያገበው የፈለገውን አንድ ሰው የፈለገውን ሃይማኖት መከተል መብት አለው አንድ ሰው የፈለገውን ሃይማኖት የመከተል መብት አለው ማለት ደግሞ ሌላኛው ሰው ጣልቃ ሊገባ አይገባም ማለት ነው ስለዚህ እነዚህን ያቀረብኳቸው እንደዚህም እንኳን ቢሆኑ እኛ ያገባን ማይመለከተንም ለነሱኛ ተጠያቂ አይደለንም እነዚህ ሰዎች ተሳስተውም ሊሆን ይችላል እውነትም ሊኖራቸው ይችላል ስለዚህ አያገባንም ስለዚህ እንከባበር በቃ ይሄን ነው ዋና መልእክቱ ማለት ነው ስለዚህ እሷ ይቅርታ ጠይቃለች ወጣ በመጀመሪያም ደሞ ተሳስቻለሁ ብላለች የሰው ልጅ ነው የማይሳሳት የለም ከጎን ያሉትም አዎ ሲሉ ነበር እንደማሷን ተስተት ነው ብለው እንደማስተካከል ኤዲት ይደረግ እንደማስተካከል ካሜራማኑም በዛን ሰዓት እንደዛ ስትል ነገሩም ማያውቅ ይሆናል እሱም ደሞ ማለት ነው እውነትነታችን እየኖርንበት ነው እንደምናምነው እናውቃለን እንደምናምነው እየኖርንበት ነው ነገር ግን በአረብ ሀገር ያሉ የሚገኙ በአረብ ሀገር የሚገኙ የማንኛውም እምነት ተከታዮች ለእምነታቸው እጅግ በጣም ጎበዞች ናቸው ጠንቅቀው ያውቃሉ ማለት ነው እኔ ይገርመኛል በጣም ነው የሚገርመኝ እርግጠኛ ነኝ ይሄንን የቃላት ግድፈት አንዴት በአረብ ሀገር የምትኖር ሴት ይሆናል የኮስተት ነው የትክክል አይደለም እንዴት እንደዚህ ትያለሽ ብላ ያወጣችሁ እርግጠኛ ነኝ በአረብ ሀገር ያለች ሴት ትሆናለች እዛ ጊዜ በሶሻል ሚዲያ ሲሰራጭ ሁሉም አየው ሁሉም አወቀው ለምሳሌ እነዚህ መምህራኖች ምናምን ላይሰሙ ይችላሉ ላያውቁ ይችላሉ ግን ለደርሳቸው ይችላል ማለት ነው እና ኢትዮጵያ ውስጥ ካሉ ቤተክርስቲያን በ24 ሰዓት እየተመላለሱ ካሉ ሰዎች የበለጠ 5 አመት 6 አመት 10 አመት አረብ ሀገር ተቀምጣ ቤተክርስቲያን ደጁን እንኳን የማታቀው በውስጧ ፈጣሪን ያመነች በውስጧ ድንግል ማርያምን ያመነች ያለች ሴት
በውስጣይተለ ማንኛውም ሙስሊምም ተሆን ፕሮቴስታንት ጴንጤም ተሆን እጅግ በጣም ጎበዞች ናቸው። እጅግ በጣም እኔ በዚህ ሳላደንቃቸው አላልፈም ማለት ነው። እጅግ በጣም ማለት ነው። አንዳንድ ልጆች በጣም የሚያስገርሙ ልጆች አሉ። እጅግ በጣም የሚያስገርሙኝ ልጆች ማለት ነው። አረብ ሀገር ሆነው የሚያስገርሙ ልጆች አሉ። በእምነታቸው እጅግ በጣም ጠንካራ የሆኑና ብዙ ነገር የሚያውቁ ማለት ነው። እና እስኪ እንደነሱ ለመሆን ሞክሩ። እስኪ እንደነሱ ለመሆን ሞክሩ። አማኞች እንደ ስደተኞች ለመሆን ሞክሩ ማለት ነው። እስኪ ትንሽ ወቁ። እንግዲህ ያቺ ካሜራማን አረብ ሀገር ያለች ስደተኛ ብትሆን ኖሮ ኖ የትክክል አይደለም ከመቼ ወዲህ ነው እንደዚህ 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 ፈጽሞ ይሄ አይደለም ሁሉም ያለው ትክክል አይደለም ትላት ነበር ማለት ነው። ይሄን የምለው በስደት ያሉ አማኞች ስለሚበልጧችሁ ነው። ኢትዮጵያ ካላችሁት ይሄን የምላችሁ እየመረራችሁ ዋጡት፣ ይበልጧችኋል። በጣም ጎበዞች ናቸው። እጅግ በጣም የእውነት እየኖሩበት ነው። የእውነት ማለት ነው። የሌላ እምነት ተከታዮች ሙስሊሞችም ይሆኑ የሌላ እምነትም ተከታዮች ይሆኑ በማይወክላቸው ሃይማኖት ቤት ተቀምጠው ነገር ግን እጅግ በጣም ጎበዞች ናቸው። እጅግ በጣም ጎበዞች ናቸው ማለት ነው። ይህንን የምላችሁ እውነት ስለሆነ ነው። ስለዚህ በስደት ዓለም የምትገኙ እጅግ በጣም አማኞችና እጅግ በጣም ጎበዞች እንደሆናችሁ በዚህ አጋጣሚ ልነግራችሁ እወዳለሁ ማለት ነው። ፈጣሪ ያክብርልን። አሁንም ጸጋውን ይጨምርላችሁ፣ ጸጋውን ያብዛላችሁ። ክቡራን አድማጭ ተመልካቾች የነበረ ቆይታ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።